ዛይረን ሌዲ ኤልሳ ሰፋ ለፍቅር መስዋዕትነት ከፍለዋል ለደስታስ ብለው ሌላውን አሳዝኗል ብላ ተጠይቀና ለሪዞርቱ ቤተሰቦች በሚመች መልኩ ማማር አንደበቷ ልታቀርብላችሁ መስመሩን እየተጠባበቀች ትገኛለች። አሁን ሰዓቱ ያይረን ሌዲ ኤልሳ ሰፋ ነው። አመሰግናለሁ ፍቅር ሚኒስትር። የፍቅር ጉዳይ ብዙም ይባልበት ነው። ምን ያህሎቹ መስዋዕትነት ከፍለዋል ለፍቅር ሲሉ ደግሞ ሌሎችን አሳዝነዋል ወይ የሚለውን ነገር በተለያየ የድሜ ደረጃቸው ላይ አድማጮች የሚያስተውሱትን 6979 ላይም እንደዚሁም ደግሞ በሌሎች የሶሻል ሚዲያ አካውንቶቻችን ሊልኩልን ይችላሉ። ልጅቷ ፍቅር ላይ ናት መሲ የመረጃ የደረሰው ቤተሰብ ሲያጠና ሲከታተላት ድንገት ብር ብላ ማውጣት ቤትም ሆና ሲጠሯት አለ መስማት ያዘችውን ቃ መስበር ቀልብ ማጣቷ ከቤት እንዳትወጣ እገዳ ትምርት ቤትም ስትሄድ ሰው እንዲመደብባት አደረጋት። ኦኬ ያው ሰዎች ሲመደቡ ትምርት ቤት ቀጥታ ነው የምትመጣው ማን ያናግራታል የሚለውን ነገር እንዲያውቁ ብዙ ጊዜ የሚመደቡት ታናሽ ሆነው አብረው የሚማሩ ወንድም ወይ እህት እነሱ ናቸው የሚሆኑት። ታዲያ እነሱ ደግሞ ምንም አያወላዷትም የምትወደው ልጅ ለማናገር ወይ መንገር ላይ የሚጠብቅ ከሆነ ለቤተሰብ ይናገራሉ ከተናገሩ ደግሞ ዱላ ይጠብቃታል። ዱላው ምናልባት የወንድም እርግጫና ቦክስ ወይ ያባት አርጩሜ ሊሆን ይችላል እንደየ ሁኔታው ማለት ነው። ከናት ቁንጥጫና ኃይለ ቃልም አለ ይሁሉ ያግዳትም በሩ ቢቆለፍም በመስኮት መዝለል አለ ለፍቅር ተብሎ መስዋዕትነትን ለመክፈል ባስ ሲልም ደግሞ መጥፋትም አለ መኮብለል ነው የሚባለው አይደለም መኮብለል አለ በፍቅር አስኮበለላት አስኮበለላት ይባላል። ስለ ነገ አይታሰብም ከዛች ውሳኔ ከቤተሰብ መጥፋት ለፍቅር ተብሎ መስዋዕትነትን ከተከፈለበት ቀን ቀጥሎ ምን ይመጣል የሚለውን ነገር ማንም አያስብም። ከሚወዱት ሰው ጋር አብሮ መሆንን ነው። ከደመቀው ከሞቀው ቤት አምልጦ በፍቅር ዓለም መስመጥ ነው የማንም ሰው ፍላጎት። ከቤቱ የሚኮበልል ሰው ዘሎ ወጥቶ የሚወደውን ሰው የሚወዳትን የምትወደውን ለማግኘት ለሚሞክር ሰው እዛ ቦታ ላይ ያለውን ፍቅር ነው የሚያስበው። ረጅም አያበሩም አጭር ነው የሚያበሩት። አዎ ይሞቃሉ እርስ በርስ ይሟሟቃሉ። ምንድን ነው ብርድ አይሰማቸውም እንዳልሽው ረሃብም አይሰማቸውም አይረባቸውም አይጠማቸውም። አይናቸው ውስጥ ለአይን ውስጥ ነው የሚታያዩት። ወጋ ነቀል ሳብሳም እነዚህ ለፍቅር ብለው መስዋዕትነትን የከፈሉ ከሞቀው ከደመቀው ቤታቸው ወጥተው በፍቅር ዓለም ውስጥ ለመኖር ሩጫ የጀመሩ እግሮች ሁልጊዜ አይቀናቸውም። ይቆማሉ የሆነ ሰዓት ቤተሰብ ይዛቸዋል ተመልሰው ወደ ቤት እንዲገቡ ይደረጋሉ። አንዳንዶች በእግር ብረት ሁሉ ይታሰራሉ። በቃ ሳብዷታል ጸበል ነው የምንወስዳት እንጂ ከቀልቧ ሆና እንዴት ነው ከዚህ ቤት ወጣ የቆርቆሮ በር ባለው ጣራው በሚያፈስ ግርግዳው በተሰነጣጠቀ ቤት ውስጥ የምትኖረው እንዴ የሚባል ፍቅር አናውቅም ብሎ ቤተሰብ እንቢ ያለችዋል ልጅ በቃ ሰብሬ ዶሮ ጠባቂ ነው ማረግሽ ይላል። አዎ መድኃኒት እኮ አስቀብሮባት ነው። አዎ ይሄን በጸበል ይሄን ወይ በውስጥ አዋቂ ነው የምናስወጣው ነው የሚባለው እንዳልሽው ነው ነገሩ። ፍቅር ሆኖ ግን ደግሞ እንዲህ ቢያደርጋት ነው እንጂ እውነት የአባቷን ቃል ጥሳ እውነት የምትወዳትን እናቷን ጥሳ በጠባችው ጡት ተብላ ተለምና እንቢ ብላ አትሄድም። አንድ ነገር አስደግሟል ቤተሰቡ እኮ ደግሞ ልጁ ይባላል ሶሪ መሴ ደግሞ ለዚህ ይባላል ብዙ አቃቄር ይወጣለታል ልጁ ከመልክ መልክ የለው ድብዳ ባሪያ ወዳ ይባላል። እንዲህ እየተባለ እግርሽን ሰብሬ ዶሮ ጠባቂ ነው ማረግሽ የሚለውን ነገር ማትሰማ ከሆነ በእግር ብረት ታስራ ልትቀመጥ ትችላለች። ለፍቅር ተብሎ የሚከፈል መስዋዕትነት ማለት ነው። እሱም አይቀርለትም ምናልባት ቪዲዮ ቤት ፊልም አይቶ ሲወጣ ይቀጠቀጣል። የሚቀጠለው ቀን እንዲህ አምልጣ ልታየው ስትመጣ አይኑ አባብጦ ጥርሱ ረግፎም ሊሆን ይችላል። እከሌ ነው የሚለው አጥቂውን አያውቀውም ግን ደግሞ በፍቅር ያተረፈው ጠላትነት ባለጋራነት ከሷ ቤተሰቦች ከወንድሟ ከአባቷ ወይ ከአጎቶቿ አያልፍም። እሱም እንዲህ አይነት ነገሮች ያጋጥሙታል። እግሮቹ ይባላል ይሄ ትልቁ ወንድም ትልቁ ወንድም እቺ ልጅ ይሄ ልጅ ከትምህርቷ እንዳትማር መንገድ እየጠበቀ እያስቆመ አላስበላ አላስጠጣ አላስተምር እያላት ነው። እንዴት ምን አባቴ ላርግ ብላ እናታማራለች። ኮምፕሌንት ሲያደርግ ይሰማል። ቾምቤ ልበልሽ ትልቁ የቤቱ ልጅ እሱ ለጓደኛው ይነግራል። በቃ ከትምህርት ሲመጣ ወይ ጭለማ ላይ ወይ ወተት ይዞ ሲመጣ እንጠራርበው
ይባላሉ። እንዳልሽው ቾምቤሩ ቆኖ አስተኳሽ ነው እንዳያቀው። ጓደኞቹ ይመጡና አሁን እንዳልሽው ወይ ጥርሱ ወልቋል ወይ አይኑ ሁሉ አባብጦ ከፓራሹት ላይ የጣሉት ነው ይመስለው። የቾምቤሩ ደግሞ መስ የማን ስራ እንደሆነ ታቃለች። ወንድሙ አንዲል ያደርግ እንደሚችል በደንብ የምትረዳውና ለገና ስታዩ አባብጦ ማታባክሽ ወደኩኝ ካልጋ ምናም ሲል መሽጣፋኝ ቾምቤ ነው ስላልሽ በቃ ቀጥታ አዛ ጋር አይኖቹ ምናም በንባይ ሞላሉ ትሄዳለች። እዚህ ጋር ራሱ ሌላ ፊልም አለ መስ ፊልም አለ በአይኖቹ አምባ አስገደልኩት ነው እንትፋ እኮ ነው ምትለው ከዛ በኋላ። አዎ የመጨረሻው የሚሆነው ነገር እሱ ነው። ለምን ፍቅራቸው እንዲያጣጥሙ አልፈቀዱላቸውም? አቃቂር ያወጣሉ ብዙ ነገር ይደረጋል። ታዲያ ይህንን ሂደት ተከትለው ከትምርት የትምርታቸውን ያቋረጡ መስ ከቤተሰብም ላንዴና ለመጨረሻ ጊዜ ተቆራረጡ ብዙ ናቸው። ምንም እንኳን ይቅርታ ተደርጎላቸው ቤት ውስጥም ቢገቡ ተመልሰው ለመኖር እንኳን ቢችሉ መጀመሪያ ይሰጣቸው የነበረ ፍቅርና ክብካቤን ክብርንም አያገኙትም በዛ ቤተሰብ ውስጥ። ለምን ያ የሆነ ነገር ሆኖ ከተመለሱ ችግር ነበር ማለት ነው። እዛ ግንኙነት ውስጥ ወይ መቋቋም አቅቷቸዋል ወይ በቃ ወደ ቤተሰቦች ሺጂ እንደዚህ ልጎዳሽ አልችልም ብሎ እሱም ተራውን አብሮ ከነበሩበት ቦታ ላይ ሊጠፋ ይችላል እሷ ለመታደግ ሲል። ታዲያ እንዲህ አይነት የፍቅር መስዋዕትነቶች ስንሰማቸው ይኖርናቸው አዲስ አይደሉም። በየጊዜው አይነታቸውን እየለዋወጡ ሰዎች ከሚወዱት ሰው ጋር ለመኖር ሲሉ ብዙ መስዋዕትነትን ከፍሏል ለፍቅር ሲሉ ማለት ነው። ወደ ካሊፎርኒያ እንሂድ መስዬ። በጣም አሪፍ። ካሊፎርኒያ ውስጥ አንዲት ወጣት አለች ሼሪ ፓፒኒ ትባላለች። ይቺ ሴት እምትወደው ሰው ነበረ። ያንን እምትወደውን ሰው አሁን በድጋሚ ያያሳለፈችው ጊዜ ትዝታው እየመጣ እየረብሻት ነው። እምኖረው አንዴ ነው ከዚህ ሰው ጋር አብሬ በድጋሚ መኖር አለብኝ ብላ እቅድ እየነደፈች ነበረ። ለወራት እቅዷን ነደፈች። ያ የምትፈጽምበት ቀን ደግሞ መድረሱን አወቀች። ይቺ ፓፒን የተባለች ሴት ድንገት ብድግ ብላ የቀድሞ ፍቅረኛዋ ጋር ሄደች። 3 ሳምንት ሙሉ የት ገባች? ለምን ከዛ በፊት እዚህ ነው ሳትል የምትወጣ ሴት አይደለችም። የሆነ ነገር ተፈጥሮባታል ማለት ነው ተብሎ ቤተሰቧ፣ የመንደሩ ሰው፣ አካባቢው፣ ከተማው በሙሉ ሲታመስ 3ኛ ሳምንት ላይ ብቅ አለች። የስፓኒሽ ዜግነት ያላቸው 2 ሴቶች አግተውኛል። 3 ሳምንት ሙሉ የነበርኩበትንም አላውቅም። ስለዚህ ድረሱልኝ ታግቼ ነው አለች። ኦኬ። ይህ ነገር መረጃው ከወጣ በኋላ እርግጥ ነው በለቀቀችው ቪዲዮ ላይ አካሏ ላይ ጉዳት እንደደረሰባት ያስታውቃል። ፊቷ የተቆራረጠ ነገር፣ የደማ ነገር አለው። ይህን ነገር ያደረገችው ደግሞ ሆን ብላ ነው መሲ፣ ጉዳት የደረሰባት ለማስመሰል ማለት ነው። ምክንያቱም ከመጀመሪያው ገልጸነዋል፣ እች ሴት ህልሟና አላማዋ የምትወደው ሰው ጋር ሄዶ መኖር ነው። ሌላ ሰው ደግሞ እንዲፈልጋት አትፈልግም። አለሁኝ ግን ታግቼ ነው አለች። ስለዚህ ተስፋ ቆርጠው እንዲቀመጡ ለማድረግ ማለት ነው። ግን ደግሞ ይሄ ነገር የብዙዎችን ትኩረት ሳበ። ጉዳዩ ኤፍቢአይ ጆሮ ደረሰ። የአካባቢው ሰው በሙሉ እችን ሴት አግኝቶ ወደ ቤተሰቦቿ ለመመለስ ሁሉም ሰው መጣር ጀመረ። እሷ ግን ከምትወደው ሰው ጋር አለሟን እየቀጨች ነበረ። ከዛ ፖሊስ እሷን አግኝቶ ከእገታዋ ለማስለቀቅ ጥረት ማድረግ ጀመረ። ሚዲያዎችም በየለቱ እየተከታተሉ የት ሆነች እቺ ሴት ተገኘች ወይ፣ ፓፒን የተባለችው ሴትን ያገቷት የስፓኒሽ ሴቶች ምን አይነት ይሆናሉ፣ እንግዲህ ትንታኔዎች መሰራት ጀመሩ። የውጭ ሚዲያዎች እንዲህ አይነት ነገር ካገኙ ብዙ ነገር ይተነተናል። እያንዳንዱ ነገር የተወለደችበት አካባቢ ሊሄዱ ይችላሉ፣ ግንኙነቷ፣ ሰው ታመን ነበር ወይ፣ እንዴት እነዚህ 2 ስፓኒሾች ሊያገቷት ቻሉ የሚሉ አይነት ዘገባዎችን በተከታታይ መስራት ጀመሩ። ሳምንታት እንግዲህ በኤፍቢአይ የተጠናከረ የወንጀል ምርመራ ሂደት ለሳምንታት ተፈልገ ልትለይ ልትገኝ አልቻለችም እች ሴት። መጨረሻ ላይ የኤፍቢአይ መርማሪዎች ቁጭ ብለው ብዙ ጊዜ አባከንን፣ ብዙ ገንዘብም አወጣን፣ እች ልጅ በእርግጥ ታግታ ከሆነ ቪዲዮ በተለቀቀበት አካባቢ መገኘት ነበረባት። በዚህ ቀን ውስጥ ከዚህ በላይ ርቃ ልትሄድ አትችልም። ስለዚህ ይህ ነገር ሆን ብሎ የተቀነባበረ የእገታ ሴራ ነው፣ ሆን ብላ እየተጫወተችብን ነው አሉ እነዚህ የኤፍቢአይ መርማሪዎች። መጨረሻ ላይ ብላ ብላ በፖሊስ ቁጥጥር ስር ዋለች ይች ሴት ማለት ነው። በፖሊስ ቁጥጥር ስር ስትውል ለምን እንዲህ አደረግሽ ስትባል ለፍቅር ብዬ የከፈልኩት መስዋዕትነት ነው፣ ከመወደው ሰው ጋር መሆን ነበረብኝ፣
ያንን ለማድረግ ደግሞ የነበረኝ አማራጭ ይሄ ነው አለች። የሚገርመው ነገር እቺ ሼሪ ፓፒኒ የተባለች ሴት እድሜዋ 40 ነው። ሌላ ተዳር መስረታ ደግሞ ሁለት ልጆች አሏት። ኦኬ። እሱ ላይ ያለች ነው ጥላ ያወጣችው። በዚህ ነው አይሻ? አዎ። እንዴት ነው ልትፈልግ የቻለችው? የመጀመሪያውን በራሱ ሁለቱ ልጆቿ ህጻናት ማቆያ ውስጥ ነበሩ። ኦኬ። እሷ ነበረች ሄዳ ማውጣት የነበረባት። ልጆቹን የሚወስድ ሰው አልነበረም። በዛን ወቅት ላይ ማን ነው ይሄንን ነገር ለፖሊስ የጠቆመው? ባሏ ነው ማለት ነው። ኦኬ። እቺ የ40 አመትና የሁለት ልጆች እናት የነበረች ሴት የቀድሞ ፍቅረኛዋ ጋር አብራ ለመሆን ስትል የነደፈችው የአጋች ታጋች ድራማ መጨረሻ ላይ እንግዲህ በኤፍቢአይ መርማሪዎች ተረጋገጠ። ይሄ ነገር መሆኑ ከታወቀ በኋላ ደግሞ ለፍርድ አቀረቧት። ለፖሊስ ለለፋንበት ለህግ አካላት $150,000 እንደዚሁም ደግሞ ለጥፋተኝነቷ ደግሞ $128,000 አጠቃላይ ከ300,000 በላይ እንድትከፍልና 18 ወራት ማረሚያ ቤት እንድትገባ ተወሰነባት ማለት ነው። 18 ወራት? አዎ። ያ ማለት እንግዲህ እስከ 25 አመት ያስቀጣት ነበረ ተብሏል። ነገር ግን አነስተኛ የሆነውን ቅጣት እንድትቀጣና ይሄን ያህል ከገንዘብ ከ300,000 በላይ እንድትከፍል ተደርጋለች። ዳኛው ሲጠይቋ ጥፋተኛ ነኝ ለፍቅር ብዬ ነው የተሳሳትኩትና በእኔ ተነሳ የተጎዱትንም ይቅርታ ጠይቃለሁ ብላለች። ይሄ ነገር ሁለት ስፓኒሽ ሴቶች ናቸው ያገቱኝ ካለች በኋላ ስፓኒሽ ሴቶች እዛ አካባቢው ላይ የሚኖሩ የተሳቀቁ ነው የኖሩት። ኦኬ። ሌሎች የአካባቢው ነዋሪዎችም ስፓኒሽ ሴቶችን ሲያዩ የሆነ ነገር ሊያረጉን ይችላሉ እያሉ በጭንቀት ነበር ያሳለፉት። ባለቤቷ ልጆቿ እንደዚሁም ደግሞ የፖሊስ አካላትን በማታለል ለምርመራ ብዙ ጊዜና ገንዘብ እንዲወጣ አድርጋለች ተብሎ ለህግ አካላት ነው $150,000 እንድትከፍል የተጠየቀችው። አዎ ጥፋተኛ ነኝ ታረማለሁ ብላ ለፍቅር በከፈለችው መስዋዕትነት በማረሚያ ቤት ትገኛለች ሼሪ ፓፒኒ የተባለችው ሴትና መግቢያችን ላይም ያለው ለፍቅር መስዋዕትነት ከፍለዋል ወይ ለደስታ ብለው ሌላውን አሳዝነዋል ወይ ብለን የጠየቅነው ይሄ ነው። እንግዲህ ፍቅር ሲሆን እድሜና ጾታና ምንም የማይወስነው መሆኑን ያሳያል። የራሷን ደስታ ለማግኘት ግን ምን ያህል ሰዎችን ጎዳች፣ የህግ አካላት ላይ ምን አይነት ጫና መጣች የሚለው ሚዲያ ሁሉ ነው የተታለለው። አዎ 40 አመት ዋኮ ነው ኤልሲ። በቃ አሁን መጀመሪያ ስትገቢ ያነሳሻት ነው ልቤ ውስጥ ማለች። በቃ ለፍቅር ምኖረው አንዴ ነው አለች። አየሽ ህይወት አጭር ናት፣ ምትኖረው አንዴ ነው። ልብ በይ፣ አግብታለች፣ በትዳር ታስራለች፣ ወልዳለች፣ ልጆች እያሳደገች ነው። ግን ስቲል ህይወቷ ልቧ ሚመታው እሷ ሜሪላንድ ሆና ልቧ ካሊፎርኒያ ላይ ነው፣ እዛ ፍቅረኛዋ ጋር ነው። እና ኦፍ ኮርስ የተሻለ አማራጭ መውሰድ ይጠበቅባት ይሆን እንደሆን። ግን ለፍቅር ብለሽ እንዴ በጨለማ እኮ ጫካ እኮ አቋርጦ መሄዱ አሉ። በቃ አንዴ እሷን አይቼ ባገኘዋት እንደው አቅፍያት ጠረኗን በማኩኝ ብሎ እኮ ሌሊቱ ሙሉ ጫካ ውስጥ እንግዲህ አውሬ አለ ምን አለ ያ ሁሉ ሳይሰማው የሚታየው የአውሬው መምጣት ሳይሆን እሷን የሚያገኝበትን መንገድ የሚቀይስበት ነው። አሁን እቺ ሴትዮ ሁለት ልጅ ወልዳለች። በማቆያ እያሉ ነው ጥላችሁ ሄደችው። ኢማጂን፣ ልብ በይ። እና እዛም ከሄደች በኋላ ባል እንዳልሽው ተጎዳ። ስፓኒሽ ሴቶችም ሌሎችም ነገሮች የተያያዘ ጉዳት ያለ ነገር ይመስላል። ግን እቺ 40 አመቷም ሆና ህይወቷ የራሷ ሆኖ ምኖረው አንድ ጊዜ ነው ብላ ወስና የተሻለ አማራጭ ብትወስድ ጥሩ ነበር። ግን ደግሞ ድፍን ነው የሚልባት። በቃ መሄድ እሱን ማግኘት ትንተናውና ሪስኩን የመቀነስ ነገር ከሱ በኋላ ይመጣል። አየሽ፣ ከክንዱ ላይ ከሆነች በኋላ ዓለምን ትረሳለች። ይሄ እኮ ስለት ምናምን ደም በኋላ የሚመጡ ነገሮች ናቸው። ራሷንም ጎርታለች። ጎርታለች ለማሳመን ስትል፣ ታግቻለሁ ስትል ራሷ ላይም ጉዳት አድርሳለች። እንግዲህ የሄደችበትን ርቀት ነው የምናየው መሴ፣ ከመጀመሪያው ማለት ነው። እና እቅድ ይዛ ይሄንን ነው የማረገው የሶስት ሳምንት አካባቢ ተደብቄ አለሜን ከቀጨው በኋላ ሁሉም ከተሸበረ በኋላ አለው ግን ታግቼ ነው እላችኋለሁ ብላ ነው። ለምን የእገታ ማስለቀቂያ ምንም የጠየቀችው ነገር የለም እች ሴት። በቃ ታግቻለሁ ተውኝ አይነት ነው አጠያየቋ። እንግዲህ ለፍቅር ብላ የከፈለችው መስዋዕትነት መጨረሻዋን ማረሚያ ቤት አድርጎታል። ፖሊስ በስልክ ራሱ ሊይዛት አልቻለም ኤፍቢአይ። ለምን ይሄ ተናግረው የሚጣል የስልክ አይነት በርኒንግ እንዲህ የሚባሉ የስልክ አይነቶች አሉ፣ ሲም ካርዶች፣ እነሱን ተጠቅማ ነው የምትጥለው። በቃ ሙሉ ለሙሉ ግንኙነቷን አቋርጣ ከሱ ጋር
ብቻ ነው የነበረችውና እቺ ሴት መጫረሻዋ እንግዲህ ግን 300 ሺህ ዶላሩን ከሰማይ ካልዘነበ ወይ ደግሞ ሎተሪ ካልደረሰኝ በፍጹም ልከፍለው አልችልም እድሜ ልኬን ብላለች። የፍርድ ሂደቷም ብዙ መገናኛ ብዙሃንን የሳበና ብዙ ቦታ ላይ የተወራ ሆኗል። መስ እንትኑስ ሲማይ መስ ከሶስት ሳምንት በኋላ ለሚመጣው ነገር ግን ጅንግላታ ውስጥ ያለው በፍቅር ስሜት ውስጥ ስትሆን ዝንታለም ለምን አልታሰረም ነው የምትለው። የለሊቱ መቤት እኔ በሆንኩት ያለ ዛሬ ሳምንት ባላነጋውት እኮ ትላለች አስቴር አወቀ። 13 ቀን ሙሉ ባይነጋ ነው እንዲያውም ደስ የሚላት እውነት ነው። በዚህ አይነት ስሜት ውስጥ ለሆነች መስዬ ከዚህ በላይ ወኔ ሁሉ ልትወጣ ትችላለች። ሌላም ነገር ልታደርገች እንኳን ያኛውን ገለዋ ሊደች አንቺ ደግሞ ዋናውን ገለዋ ሊደች በዚህ ወኔ ሆነ ደግሞ የምታስባቸው ነገሮች አሉ። የዛ ሰዓት ቀናቶቹ በጣም አጭር ናቸው። በቃ እነዚህ የፍቅር ስሜት ያለባቸው ስለሆኑ እጥር ይላሉ ቀናቶቹ። ከሲ ማለመስ ኤክስፐሪመንት እኛ ላይ ነው የሚሰራው። ነገ ለሚደርሰው ጫጫታ ሁሉ ይረሳል ብላ የምታስበው እና ይሄ ቀንና ሌሊቱ ብቻ ነው ሲፈራረቁ የምታየው ፍጥነቱ ትላለች። እና ክንዱ ላይ ሆነ አሁን ጨለመ አሁን ነጋ ነው የምትለው እንጂ እነዚህ የሰዓት ዑደቱን ሁሉ አታስተውለውም። እና እኔ እንዲሁ ሳስባት ታጥበዋለች ገላውን እንግዲህ ጊዜው ታጥበዋለች፣ አውራጣቱን ጥፍር መቁረጫ ትከረክምለታለች፣ ጸጉሩን ትዳብሰዋለች። ሪሊ ጊዜው እንዴት ብን 13 ቀን እንዴት እንደ 3 ደቂቃ እንደሄደባት በኋላ ነው ወደ እንግዲህ ነው ፍቅር የወለዱንም ሊያስቸግር ይችላል። በእድሜ የገፉት 40 ዓመት ላይ ሆኖ በፍቅር ታውራ ልጆቿን ያውም እኮ ማቆያ ቤቷ ውስጥ እኮ እሱ ባለበት ለአባት ሰታ እኮ አይደለም ጥላ እኮ ነው ሄደችው። ያውጣቸው እሱ እንዳልመጡ ሲያቅ ሄዶ ያውጣቸዋል። አዎ በቃ ያሳድጋቸው ብላ ነው ያሳድጋቸው። ብረሪ ብረሪ አላት። ምኖረው ደግሞ አንዴ ነው አለች። ለዚህ ነው እኮ ብዙዎች ጋብቻን አይፈልጉም፣ ከተጋቡ ደግሞ መውለድን አይፈልጉም። ይቺ የፍቅር ህይወት አንዴ ለምንኖርባት ዓለም ወልደን ወደ ታች ለምንድን ነው የሚሉት አስተያየቶች እንዲያውም ባለፈው ስለ ታይዋን እኮ ልኬ ነበረ። ይሄ ሁሉም የሆነው ፍቅር ባመጣው ጣጦስ ነው። እንግዲህ 40 ዓመት ነው ወልዳለች። እድሜና ልጅ መውለዱ ግን ከፍቅር ድባብ ጽላል ሊያወጣት ስላልቻለ ሄደች። ማን ነው የሚፈርድባት? ማን ነው በፍቅር ያልተደናበረ? ማን ነው እሷ ላይ እውነት አንድ ዓመት ከስምንት ወር 300 ሺህ ዶላር ሪሊ? ይሄ ግን ምናልባት በሰራችው ጥፋት ስፓኒሾች እንዲጎዱ ሴቶቹ እንዲጎዱ በማድረጓ ባል የስነ ልቦና ጥቃት እንዲፈጠርበት ልጆች እናታቸውን በማጣታ ይሄ ተቆጥሮ ካልሆነ ለፍቅር ብላ በከፈለችው መስዋዕትነት 300 ሺህ ዶላር ክፈይ። ደግሞ የወደዳችሁ ካሊፎርኒያ ያላችሁ አዋጣችሁ ክፈል።